ኢንተርቪው ላይ ማለት ነው እንደዚህ አይነት ፍሪደም ደስ አይልም ያብይ ቁርስ ቤት የምግብ ዝርዝር ታከለ ተፈርሿል ቆኖ ወይ አስረግዛ ጠፍታ ነው አባቴ ምላሴ ምድሮገብ ነው እንዴ ምን እሺ ቅርስ ታዲያ በክልል ፕሌን ነው እንዴ እስራኤል የምትሄደው ናይስ ነው ወይስ ከባህር ዳር ወደ መቀሌ ሄደ ከመቀሌ በኋላ በሮኬት ልትሄድ ነው አላ ሚኪሾ ያረዳል ጃባቲ ከቤተልሔም ታፈሰ መጽሐፍ ላይ የቀነጨበው ጻፈል ሰላም ውድ የኢትዮቴክ ዩቲዩብ ቻናል የቤተሰቦች እንደምን ዋላችሁ ሁሉ አማን ሁሉ ፒስ እግዚአብሔር ይመስገን አለውላችሁ ለዛሬ ደግሞ እንግዲህ ኮማቹን ይዤላችሁ መጥቻለሁ ማለት ነው አብራችሁኝ ነው ይመቻችሁ ኢንተርቪው ላይ ማለት ነው እንደዚህ አይነት ፍሪደም ደስ አይልም بوليسو هذه دول محسنتين عندما الأمان كانوا أسقيو صحافتنا بوليسو ياشوا ويفتلكوا انترفيو عندما الأمان كانوا أسقيو صحافتنا وعليه وتبين يسمى يوقف الدوانسة وعيار That's why I love Somali people brothers يفتلكوا ناشنفعلن ምድረ ዊጋም የምትሉትን አታጡም ብላ እንግዲህ እቺ ሸከስ የሆነ ፎቶ ፖስት አድርገሽ ማለት ነው ጸጉር ሰጥቶ ፊት ነሳሽ የደስደስ ያለው ከስከስ አጼ ምኒልክ ጡት ቆርጠዋል ተባልን ህዋት ደግሞ ጡት ነከሰ እባካችሁ ለፖለቲካ እባካችሁ ፖለቲካውን ከጡታችን ላይ አንሱልን እሺ ኮሜንት ስትራቴጂክ ቦታ ዝም ብሎ አይለቀቅም እሺ ክቡር የቀድሞ ከንቲባ ታከለ ኡማበንቲ ምን አሉ በሽሬ ቅርንጫፍ የወርቅ መሸጫ ማዕከል የነበረ 369921 ኪሎ ግራም ወርቅ በጁንታው ስለመወሰዱ ቦታው ላይ ያሉ ባለሙያ መረጃ ደርሶናል ባለሙያው ስለ ጉዳዩ ዝርዝር መረጃውን አስገብተዋል ዝርፊያ የማይለቃመል መሆኑን የተጨማሪ ማስረጃ ነው አረሙ እየተነቀለ መልካም ዘር እየበቀለ ኢትዮጵያን በተሻለ መንገድ ወደ ከፍታ ማማ ትጓዛለች እሺ ታኪሽ አንተና አንድ ያልከው ኮንዶሚኒየምስ ተቀደምክ እሺ ፍጹም ተስፋዬ ዘ ግሬተስት ኮማች አንደኛ ዋን ኦፍ ዘ ግሬተስት ፍጹም ተስፋዬ እርሶ ስለ ዝርፊያ የማውራት ሞራሉን ሳላደንቅ አላልፍም እውነት ሁሉ ኮንዶሚኒየም አባክ እሺ በላይ በቀለ ወያ በመጨረሻም ዘመን የኮንዶሚኒየም ዘራፊ በወርቅ ዘራፊ ላይ ይነሳ ድጋሚ ታኬ ኩል 100 most influential young Africans ታከለ ኡማበንቲ ሚኒስተር ማይንስ ፔትሮሊየም ናቹራል ጋዝስ ኢትዮጵያ በመዳን ከመቶ ኢንፍሉዌንሻል ፐርሰን ውስጥ ገብቷል ማለት ነው እሺ በኢንጂነሪንግ ተመርቆ ስራ ማግኘቱ ብቻ ተጽዕኖ ፈጣሪ ያስብለዋል ነፍጀለስኮች ኢንጂነሪንግ ተመርቀን አልገረጣንም ማለት ነው እሱ ሚኒስተር ኢንጂነሩ ነው አባቴ በኡጋንዳ ሀገር ውስጥ ትንሽዬ ግዛት አለች እሷም ቡጋንዳ ስትባል ቋንቋቸው ደግሞ ሉጋንዳ ይባላል በጋንዳ ጥማት ምን እሺ ነው በሙሉ ጋንዳ እሺ እግራቸው ወልጋዳ የሚበሉት ሉካንዳ የሚያጨሱት ሉባንጃ ኮሃኒዲ one of the greatest አባቴ ፖስቷል እሺ ያብይ ቁርስ ቤት የምግብ ዝርዝር በመዳንየለም እኔ ፖለቲካ አይመቸኝም ፍሬንድ እዛው ኮሃኒ ነው ያለው እኔ አደረገው ሽሮ ባብይ 35 ብር ፓስታ በጁንታ 45 ብር መደመር በዳቦ 60 ብር በጽገና ለብለብ 120 ለሚቹ በ357
ደመቀ ተጎልቶ 5 ብር ሽመልስ ተንዘርጦ 78 ብር በላይ በቀለ ወያ ኮምቷል ታከለ ተፈርሾ አልቆ ነው ወይ በላይ ታከለም በፎንቃ ነው ዶላር ቤቢ እየተጠበቁሽ ነው ምን ይመስላል በቅዱስ ገብርኤል ወንድ ልጅ አይደለም እንዴ ፍጹም one of the greatest once again አስረግዛ ጠፍታ ነው my new home አሁን ሚስት ብቻ አይደል ይቀርኝ ታዲያ ሸራብና ምን አለ አሁን አንተ ምንም የለም ሚስት የተሰጣሃል ይመስል ሸራ ላይ ልታስተኛት ነው የተሰጣለ እንትን የጠላቂ ታረጋት ጭስነሽ አባቴ ቤት ስትቀይሪ ቃሽን በኪስሽ አድርገሽ እየነጠረሽ ነው የምትወጪው አባቴ ግላስሽን ታርገሽ በሞንስ ይያርሽ አባቴ ምላሴ ምድሮገብ ነው እንዴ ምን እሺ ነው ታድለ ፊትን በምላስ ነው የምትጣጠበው ቅርስ ጻባ ማረኝ የማንን አፍንጫ አላጣም ቅማልን በጥፍር ሊገሏት ሲል የሚያሳዩ ፊቱ አንተ ራስህ ተጣመካል እኮ ወንድሜ ደሞ ሲክስ ፓክ አንገት ስር ነው እንዴ ሲክስ ፓክሽ እዚህ ጋር ነው እውነቱን ነው ስምንተኛው ንጉስ አንዱ ባራስ እሺ ጉዞ ወደ እስራኤል ለ5 ቀን የሚቆይ የሥራ ጉብኝትና የልምድ ልውውጥ ለማድረግ ወደ እስራኤል ጉዞ ጀምራለሁ በመጣልያለሁ በመቀጠልም ወደ አሜሪካ በማቅናት ከአዲሱ ፕሬዝዳንት ጆ ባይደን ጋር በሁለትዮሽ ግንኙነት ዙሪያ ቆይታ ይኖርኛል የምትሳሳልኝ ህዝቤ በዚህ ሰዓት ያላንተ ማን አለን ጥለና አትሂድ ብላችሁ ናከከባችሁ ላቀረባችሁልኝ ጥያቄ በአካል ብለያችሁ በመንፈስ አብሬያችሁ እንዳለው ልገልጽላችሁ ወዳለሁ ጁንታው ሙሉ በሙሉ ከምድር ገጽ የሚጠፋበትና ሀገር ሊበን ያመራር ነፃነቷን አግኝታ ወደ እድገት ማማ የምትሄድበት ጊዜ ሩቅ አይደለም በቴሌግራም ቤተሰብ ይሆናል ደሞንተን በቴሌግራም ይከላከሏል ጆአና ታዲያ በክልል ፕሌን ነው እንዴ እስራኤል የምትሄደው ናይስ ነው ወይስ ከባህር ዳር ወደ መቀሌ ሄደ ከመቀሌ በኋላ በሮኬት ልትሄድ ነው አላ ጥቃት ይመክታል ኦኬ ከጦርነቱ አሁን ከዚህ ከጦርነቱ በፊት ነው እሺ ጥቃት ይመክታል የሀገር ክብርን የህዝብ ደህንነትን ለመጠበቅ ምትክ የሌለትን ህይወት ይከፍላል ከንደብርቱ ጀግናው የመከላከያ ሰቅ መጣ እንዴ መከላከያ ከንደብርቱ ጀግናው የመከላከያ ሰራዊታችን ትልቅ የድል ብስራት ከመቀሌ ከተማ አሰምቶ የትዕቢት መጨረሻው ውድቀትና ውርደት ነው ስግብግብ ጁንታ እሺ በላይ በቀለ ወይ ጉድ በላይ ፎንቃ ነው አባቴ ዋናው ጁንታ እስኪደመሰስ እንጂ ዝም ያልኑት ረስተነው አይደለም እርሶ ራሱ ለአዲስ አበባ ህዝብ ኮንዶሚኒየም ጁንታ ነው የሴት ልጅ ዳሊ ለወንድ ልጅ ጥቅሙ ምንድነው ለመንፈሳዊያን ወንዶች የእንቅፋትና መሰናከል ለሀብታሞች የኪስጸር ለዶዎች ደግሞ የአይን ሻወር በመሆን ያገለግላል ሄዋኔ ስትመጪ አደራ ማማሴ ይዘሽ ነይልኝ ወይም ማንኪ የጓጓለው ሽሮ እየፈታበት ነው I love black girls and I know ትልቅ ምናምን ፈልጉልኝ እስኪ ምናምን ሀበሻ ቢራ ቆርኪ ላይ ፈልጋት አትጨቅጭቀኝ እንዴ ሚኪሾ ነው ከቤተልሔም ታፈሰ መጽሐፍ ያራዳ ልጅ ሚኪሾ ያራዳ ልጅ አባ ከቤተልሔም ታፈሰ መጽሐፍ ላይ የቀነጨበው ጻፈል ቃለ ምልልስ ያደረኩ በድንገት የፍቅር ስሜት ተሰምቶኝ እንደሚያውቅ ግን አልደብቅም ሁለት ጊዜ ነው ሁለቱም ወጣቶች ነበሩ ምናልባት እንደዛ የተሰማኝ የሸሚዛቸውን ቁልፍ ክፍት በማድረጋቸውና ትቺ ነገር ለከወሰይልሽ ባክ በማድረጋቸውና ከፊል የደረታቸው ክፍል በማየት ሊሆን ይችላል አወኳቸው አንዱ አጫሉ አንዱ ቄስ በላይ ናቸው እኔ ሙቶቃሽ አይደለም እሺ በዛው ኮመንት ሄዋኔ ነይ ከዚህ ፔጅ አስውጪኝ ቤቴ ሙሉ ነው በመዳንያለም አንተ ብቻ ነጤንኛ በሙሉ ቃይ ያረጀ ነው አንተም ነው ዝም ብለ ገንቦ የሚያክል ማንቆርቆሪያ የገዛው ሻይ ያጠጣለ ታኖራት ነው ወይ ግራ አሰቃቀል ግን ፍላት ቲቪ እና ሜትር ከ50 አልጋ ያሟላ ነው የሚመስለው
ውድ ኢትዮ ቴክ ዩቲዩብ ቻናል ቤተሰቦች እንግዲህ ለሰሞኑን የመራረጥኩላችሁ ኮመንቶቻችሁ እነኚህን ይመስሉ ነበር ከወደዳችሁት ላይክ ማድረግ እንዳትረሱ የተመቻችሁን ኮመንት እንግዲህ እዚህ ቪዲዮ ኮመንት ላይ እንድታሰፍሩልኝ እጠይቃችኋለሁ አዲስ ከሆናችሁ ሰብስክራይብ በማድረግ ከጎን የምትገኙን የደውል ምልክት በመጫን እንግዲህ የምንሰራቸውን በየጊዜው የምንሰራቸውን አዳዲስ ቪዲዮዎች ወደ እናንተ እንዲደርሱ ታደርጉ ዘንድ እጠይቃችኋለሁ እስካሁን ለነበረን ቆይታ በጣም ነው የማመሰግነው ፋኑኤል ነበር ይመቻችሁ ባይ